ጃፓን ከሁለተኛው ዓለም ጦርነት በኋላ ምርታማነትን በማሻሻል ፋብሪካዎቿን ያበለጸገችበት የአመራር ፍልስፍና ነው ካይዘን። በኢትዮጵያም ከ2002 ዓ.ም ጀምሮ በሶስት ደረጃዎች ተከፋፍሎ በመተግበር ላይ ይገኛል። በፕሮጀክት መልክ ሲታወቅ የመጀመሪያው በናሙናነት ነው የተተገበረው። ፍልስፍናው በሀገራችን የማኒፋክቸሪንግ ኢንዱስትሪዎች ውስጥ ውጤት እንደሚያመጣ እንደሚሰራ፣ በተለይም ደግሞ ከኛ የኢንዱስትሪ የስራ ባህላችን ጋራ ይጣጣም እንደሆን፣ የኢንዱስትሪ የስራ ባህላችንን ያሻሽል እንደሆን ለማረጋገጥ በተመረጡ በአዲስ አበባና አዲስ አበባ ዙሪያ በ30 ካምፓኒዎች ነው የተጀመረው። የካይዘን ፍልስፍና በመጀመሪያው ደረጃ ማለትም ከ2009 እስከ 2011 ዓ.ም ተመረተ በነበረው የትግበራ ጊዜያት የምርታማነትና ጥራት ማሻሻያ ጥናት ተደረገም። ቀጥሎም በሁለተኛው የፕሮጀክት ትግበራ የተገኙ ልምዶችን በመቀመርና በማሰራጨት ያቅም ግንባታ ስራዎች ተሰሩ። ሁለተኛው እንደ አውሮፓውያን አቆጣጠር 2012 እስከ 2014 የቆየ ነው የነበረው። በዚህም የኢንስቲትዩቱ መመስረት በሰው ኃይል በአሰራር እና በአደረጃጀት እንዲደራጅ ለማድረግ እገዛ ያደረገ የነበረው። በዚህን ወቅት የኢንስቲትዩቱ አማካሪዎች በጃፓናውያን ሙያተኞች እንዲሰለጥኑ፣ የማማከር ክህሎታቸውን እንዲሰለጥኑ፣ አቅማቸው እንዲገነባ ተደርጓል። አሁን ባለንበትና በያዝነው የፈረንጆቹ ዓመት በሚጠናቀቀው በሶስተኛው የፕሮጀክት ምዕራፍ የተወዳዳሪነት አቅምን የማሻሻል ስራዎች እየተሰሩ ይገኛሉ። 2015 እስከ 2020 የሚቆይ ይሄ አሁን ያለንበት የመካከለኛ ደረጃ የካይዘን ስርዓቶች፣ አስተሳሰቦችና የችግር ማቅለያ ቴክኒኮችን ደግሞ የማስተዋወቅ በዚህ ዙሪያ የአማካሪዎቻችንን አቅም የመገንባት ፕሮጀክት ነው እየተቀረጸው የነበረው። በዚህም ፕሮጀክት አማካሪዎቻችን በመካከለኛ ደረጃ ሊፈረጁ የሚችሉ ቴክኖሎጂዎች የማስተዋወቅ የማማከር፣ በዚህም ደረጃ የሚፈቱ ችግሮችን የመተንተን ሳይንሳዊ በሆነ መንገድ አቅማቸው እንዲጎለብት የማድረግ ፕሮጀክት ነው ይሄ። በአምራች ኢንዱስትሪዎች ላይ የተጀመረው የካይዘን የአመራር ፍልስፍና ትግበራ ዛሬ ተስፋፍቶ በአገልግሎት ዘርፍም እየተተገበረ ይገኛል። ካይዘን ለውጥ ካመጣባቸው ፋብሪካዎች አንዱ የአንበሳ ጫማ ፋብሪካ አክሲዮን ማህበር ነው። ይህ ፍልስፍና በእኛ አሰራር ላይ አጠቃላይ ስንረዳው ቀጣይነት፣ ተከታታይነት ባለው መልክ በለውጥ ሂደት ላይ በአንዱ ለውጥ ላይ ቀጥሎ ያለውን ለውጥ መሰረት ያደረገ የፍልስፍና አካሄድ በመሆኑ ለአክሲዮን ማህበራችንም ቀጣይ ለውጥ የሚያስፈልገው በመሆኑ ነው። እንግዲህ እንደገና ደግሞ በሰራተኛና በአመራሩ የባህሪ ለውጥ ላይ በአብዛኛው አተኩሮ የሚሰራ የፍልስፍና ዘዴ በመሆኑ ለእኛ አክሲዮን ማህበር ተመራጭ ያደርገዋል ከሚል እሳቤ ነው በመጀመሪያ ስንቀበለው። 15 ማዎችን እናስተምራለን። ያን ደግሞ በተግባር ያሳያል። እነሱ ይለማመዳሉ። በቡድንም እየተናገሩ ስለ ኳሊቲና ፕሮዳክቲቪቲ ችግሮች እየፈቱ በዛ ሂደት ነው የምናስተምረው። 5 ማዎች ነው የሚባለው። አንደኛ መለየት ነው። ቀጥሎ ማደራጀት፣ ከዚያ ቀጥሎ ማጽዳት፣ ከዚያ ቀጥሎ ማላመድ ነው። ከዚያ ቀጣይነት፣ ማስቀጠል ነው። ስለዚህ በእነዚህ ሂደቶች ውስጥ በመጀመሪያ የምናመጣቸው ግብአቶች በአልባሌ ቦታ ነበር ይቀመጡ የነበረ። በአሁኑ ሰዓት በአግባቡ እንዲለዩ ተደርገዋል። 5ቱንማና 7 የብክነት አይነቶችን ተግባራዊ ያደረግነው ከዛ የተደራጀው ነው። በቀላሉ ማግኘት፣ መጠቀም፣ መመለስ ይችላል። ሴፍ ነው ኢንቫይሮንመንቱ። ሰው ላይ ከሰራን፣ ሰውን ከገነባን፣ በአመለካከቱ በክህሎቱና በእውቀቱ እያዳበር ነው ከሄድን ብክነቶችን የማናስወግድበት ምክንያት የለም። ስለዚህ የመጀመሪያው ለዚህ ተፈላጊው አመለካከት እንዲኖረው ማድረግ ነው። ብክነት ጎጂ እንደሆነ፣ አላስፈላጊ ወጪ እንደሚያስከትል፣ የጥራት መረጋገጥ ጸር እንደሆነ፣ የምርታማነት መጓደል መንስኤ እንደሆነ የሚረዳ ይሄንን በቅጡ የሚገነዘብ አመለካከት ዝግጁ እንዲሆን ማድረግ ነው። መጀመሪያ ሰራተኛውን የባለቤትነት ስሜት እንዲሰማው ማድረግ ነው።
የሰራተኛው ደህንነትና ጤንነት መጠበቅ መቻል አለበት። ከዛ በኋላ ሰራተኛው የባለቤትነት ስሜት ከተሰማው ምርት ስራውን በትክክል ይሰራል። በሀገራችን የካይዘን ያመራር ፍልስፍና በተለይም በሁለተኛው የትግበራ ዘመን ከተጀመረ በኋላ 70 ያህል የካይዘን አማካሪዎች በሁለተኛ ዲግሪ እንዲመረቁና የካይዘን ቴክኖሎጂን እንዲያማክሩ እየተደረገ ይገኛል። አማካሪዎቹም የምርት ጥራትን በማሻሻልና ብክነትን በመቀነስ በኩል አይነተኛ ሚና እንደተጫወቱ ዳይሬክተሩ ይናገራሉ። ከምርታማነት አኳያ በአንድ ፋብሪካ ውስጥ ያሉ ማሽነሪዎች በሙሉ አቅማቸው እንዲሰሩ እንዲያመርቱ ማድረግ የሚያስችል ሜቶዶሎጂ ወይም ዘዴዎች እና ስርዓቶች እንዲተገበሩ ይደረጋል። በዚህ ምርታማነት እንዲጨምር በአይነትም በመጠን እንዲጨምር የሰራተኛ ተነሳሽነት የሰራተኛ ምርታማነት እንደዚሁ እንዲጨምር የሚያደርጉ ስርዓቶች እንዲተከሉ ይደረጋል። በዚህም የዛ ካምፓኒ ብቻኛ ወይም የራሱ ከተለየ ባህሪ ጋራ የተመጣጠነ የተጣጣመ የአመራረት ፍልስፍና እንዲያዳብሩ እንዲያጎለብቱ እንዲያፈልቁ የሚያደርግ ድጋፍ ነው የሚደረገው። I trained so for more than 10 companies in Ethiopia. በኢትዮጵያ ከ10 በላይ ካምፓኒዎችን በስልጠና አግዣለሁ። ጥቂት ካምፓኒዎች ከሌሎች ይሻላሉ። የታዘብኩት ነገር ካይዘንን የተገበሩ ካምፓኒዎች በውጭ ንግዳቸው የተሻሉ ናቸው። ውድድሩ ጠንካራ እንደሆነ ያምናሉ። So they know how competition is tough. በሀገራችን በአምራች ኢንዱስትሪዎች የሚታየው የጥራትና የምርታማነት ችግር ኢኮኖሚውን እንዳያድግ ትልቅ ማነቆ ሆኗል ይላሉ ባለሙያዎቹ። በነሱ ሐሳብ እንሰናበት። ሰላም። It's still middle on the way. አሁንም የካይዘን ትግበራ ገና ነው። ረጅም ርቀት መሄድ ይኖርብናል። Long way to go. እኛ በኢትዮጵያችን ካይዘን ብለን እናስተዋውቀው ካይዘን ብለን እንተገብረው የጥራትና ምርታማነት ማሻሻያው ከአመለካከት ነው መነሻ መሆን ያለበት። ሰዋችንን መቀየር የሥራ ባህሉን መቀየር ይተበቅብናል። ከዚህ አንፃር ከትግበራው ከተጀመረበት ጀምሮ እስካሁን ድረስ ከ2.88 ቢሊዮን የኢትዮጵያ ብር በላይ የሚገመት ብክነት ሀብት ከብክነት ማዳን ተችሏል።